ጠቅላይ ሚኒስትር አብይ አህመድ ና የኤርትራው ፕሬዚደንት ኢሳያስ አፈወርቂ የግልገል ጊቤ ሶስት የኃይል ማመንጫ ጎበኙ ለሶስት ቀናት ይፋዩ የስራ ጉብኝት ወደ ኢትዮጵያ የመጡት ፕሬዚደንት ኢሳያስ አፈወርቂ በኦሮሚያና ና ደቡብ ክልሎች ያሉትን የልማት ስራዎችና የቱሪዝም መዳረሻዎችን እየጎበኙ ይገኛሉ በጉብኝታቸው ከተመለከቷቸው ቦታዎች መካከልም የግልገል ጊቤ ሶስት የኤሌክትሪክ ኃይል ማመንጫ ይገኝበታል ከ1800 ሜጋዋት በላይ ኤሌክትሪክ የሚያመነጫው ይህ ግድብ ከኃይል ፍላጎት ባለፈ የቱሪዝም መዳረሻ ለማድረግ እየተሰራም ይገኛል በተመሳሳይ መሪዎቹ በገበታል ሀገር የኮይሻ ፕሮጀክት ከሚለሙት መካከል አንዱ የሆነውን የጨበራ ጩርጩራ ብሔራዊ ፓርክ ጎብኝተዋል የኮንታ ልዩ ወረዳ ነዋሪዎችም ደማቅ አቀባበል አድርገውላቸዋል ጠቅላይ ሚኒስትር አብይ አህመድ ና የኤርትራው ፕሬዚደንት ኢሳያስ አፈወርቂ የኮይሻ ኤሌክትሪክ ኃይል ማመጫ ግድብንም ዛሬ ጎብኝተዋል ግድቡ በአንድ ጊዜ 2200 ሜጋዋት ኤሌክትሪክ ኃይል ማመጨት የሚችል ሲሆን በአመት ደግሞ 6000 ጊጋዋት የኤሌክትሪክ ኃይል ያመነጫል የኮሻ ኃይል ማመንጫ ፕሮጀክት አጠቃላይ አፈጻጸሙ በአሁኑ ወቅት 36 በመቶ የተጠናቀቀ ሲሆን ሙሉ በሙሉ ሲጠናቀቅ ከኃይል ማመንጫነት ባሻገር ለቱሪስም መዳረሻ እንደሚሆንም ይጠበቃል በግንባታ ላይ የሚገኘው የኮይሻ ኤሌክትሪክ ኃይል ማመንጫ ግድብ ጠቅላይ ሚኒስትር አብይ አህመድ ከአንድ ወር በፊት መጎብኘታቸው የሚታወስ ነው ሲል የዘገበው ሪፖርተራችን አስማሙ ነው ነው